ክብራን የማለዳ ፕሮግራም ተከታታዮች እንደሰነበታችሁ እግዚአብሔር ይመስገን። በዚህ ስፍራ ላይ መንፈሳዊ ነገር ማወቅ በሚል ርዕስ አንደኛ ቆሮንቶስ ምዕራፍ 12 13 14 መሰረት አድርገን እየተነጋገርን እንዳለ ታውቃላችሁ። ባለፈው አቋርጬ የነበረው ነገር መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጣዋል ይላል አንደኛ ቆሮንቶስ ምዕራፍ 12 ቁጥር 7 ላይ ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጣዋልናልና እነዚህ በመንፈስ ቅዱስ አማካኝነት የሚሰጡን የመንፈስ ቅዱስ የጸጋ ስጦታዎች የመገለጥ ስጦታዎች ናቸው። ይሄ መገለጥ ማለት ራይ ማየት ማለት አይደለም። በውስጣችን ያደረው የእግዚአብሔር መንፈስ በወደደው መንገድ የፈለገውን ነገር ለማድረግ የሚገለጥበት ነው። ስለዚህ እነዚህ ስጦታዎች በራሳቸው የሆነ ነገር አይደሉም። በራሳቸው ለምሳሌ አንድ ሙያ ብትማሩ አንድ ሰው ካሜራ ብትገዙ በካሜራው ጧትም ቀንም ማታም ልትጠቀሙበት ይችላልላችሁ። የትኛውንም ቴፕ ቴሌቪዥንም የተለያየቃ ብትገዙ ከገዛችሁበት ጊዜ ጀምሮ እስከሚበላሽ ድረስ ሁሉ ጊዜ እንደፈለጋችሁት መጠቀም ትችላላችሁ። እንደዚህ አይደለም የመንፈስ ቅዱስ የጸጋ ስጦታ በሰው የተቀበለው ሰው በፈለገበት ቦታ የፈለገውን የሚያደርግበት አይደለም። ይሄን ስልጣን ለተቀበለው አልሰጠም። በውስጣችን ያደረው የእግዚአብሔር መንፈስ የሚጠቀምበት ነው። ስለዚህ መንፈስ ቅዱስ ተገልጦ የሚያገለግልበት ከሆነ እንግዳው ይሄ በውስጣችን ያደረውን የእግዚአብሔር መንፈስን ማወቅ ይተበቀብናል። ምክንያቱም እሱ ከኛ ጋር ለዘላለም ሊኖር በውስጣችን አድሯል። መጽሐፍ ቅዱስ ይሄን ነው የሚናገረው። እናንተ እግዚአብሔር ቤተ መቅደስ እንደሆናችሁ አታውቁም? ምን እግዚአብሔር መንፈስ እንዲኖርባችሁ አታውቁም? ምን ስለሚል አንድ ሰው በትክክለኛ ወንጌል አምኖ የዳነ ከሆነ አውቶማቲካሊ እግዚአብሔር መንፈስ በውስጡ አድሯል። ያለ እግዚአብሔር መንፈስም ዳግምም ሊፈጠር ስለማይችል ሊዳግም ሊወለድም ስለማይችል ስለዚህ ይሄ ለዘላለም ከኛ ጋር ሊሆን ሊያጽናናን በውስጣችን ያደረው የእግዚአብሔር መንፈስ እኛን መቀደስ እኛን በእኛ ህይወት ውስጥ መንፈሳዊ ፍሬ ማፍራት ብቻ ሳይሆን የእግዚአብሔርን ኃይል የእግዚአብሔርን ጉልበት ለመግለጥ ደግሞ በእኛ ውስጥ የመንፈስ ቅዱስ የጸጋ ስጦታ ሰጥቶ በዚህ ውስጥ ይገለጣል ማለት ነው። ስለዚህ ማንንም የትኛውም አማኝ በትክክለኛው አማኝ ከሆነ የመንፈስ ቅዱስ የጸጋ ስጦታ የሌለው የለም። የተገለጠ ሊሆን ይችላል ተገለጠ ሊሆን ይችላል። ይሄንን ከዚህ በፊት የተናገርኳቸውን 2-3 ትብርቶችን በዩቲዩብ ላይ ገብታችሁ GMM ኢትዮጵያ ብላችሁ ዩቲዩብ ውስጥ ብትገቡ ይሄንን መልእክት የማለዳ ስንቅ ብትሉ ይሄን መልእክት ልታገኙ ትችላላችሁ። ዛሬ የተቀጣጠርነው ትዝላችሁ እንደው ባለፈው ሳምንት መንፈስ ቅዱስ ማን ነው የሚለውን ማየት አለብን። ይሄን ከማየታችን በፊት እንጸልያለን። የዘላለም አምላክ እግዚአብሔር አባት ሆይ በጌታ በኢየሱስ ክርስቶስ እናመሰግናለን። ክብር ሁሉ ላንተ ይሁን፣ ስግደት ሁሉ ላንተ ይሁን። አምላካችን እግዚአብሔር ሆይ አሁን ደግሞ በመንፈስ ተናገረን። በጌታ በኢየሱስ እግዚአብሔር ሆይ አንተ ክብርን በሕይወታችን ግለጥ። አሁንም ጌታ ሆይ ይህ የምናገረው ቃል የሕይወት ቃል የፈውስ ቃል ሆኖ የሚሰሙትን ነጻ እንዲያወጣ በኢየሱስ ክርስቶስ ስም ጸልያለሁ። ጊዜውን ሰዓቱን ተረከብ በኢየሱስ ክርስቶስ ያው ስም አሜን አሜን። እግዚአብሔር ይመስገን። አነባለሁ እንዲህ ይላል የጸጋም ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው፣ አገልግሎቱም ልዩ ልዩ ነው፣ ጌታም ግን አንድ ነው፣ አሰራሩም ልዩ ልዩ ነው፣ ሁሉም በሁሉ የሚያደርግ እግዚአብሔር ግን አንድ ነው። ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል። ለአንዱ ጥበብን መናገር በመንፈስ ይሰጠዋል፣ ለአንዱም በዚያው መንፈስ ዕውቀትን መናገር ይሰጠዋል፣ ለአንዱም በዚያው መንፈስ እምነት፣ ለአንዱም በአንዱ መንፈስ የመፈወስ ስጦታ፣ ለአንዱም ታምራትን ማድረግ፣ ለአንዱም ትንቢትን መናገር፣ ለአንዱም መናፍስትን መለየት፣ ለአንዱም በልዩ አይነት ልሳን መናገር፣ ለአንዱም በልሳኖች የተነገረው መተርጎም ይሰጠዋል። ይህን ሁሉ ግን ያ አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል ይላል። እዚህ ክፍል ላይ ስጦታዎች የሚሰጡት መንፈስ ቅዱስን ለመግለጥ እንደሆነ እንደሚናገረው ሁሉ ደግሞ በእያንዳንዱ አማኝ ውስጥ ምን አይነት ስጦታ መስጠት እንደሚፈልግ ያለው ጉዳይ በሱ ነው። መንፈስ ቅዱስ ነው እንደወደደ እንጂ አማኙ እንደወደደ አይደለም፣ እንደፈለገ አይደለም። ነገር ግን መንፈስ ቅዱስ ሊገለጥበት በፈለገው መንገድ ነው ስጦታን የሚሰጠን። እግዚአብሔር ይመስገን። ስለዚህ መንፈስ ቅዱስ ማን ነው? መጽሐፍ ቅዱስ ስለ መንፈስ ቅዱስ ሲናገር መንፈስ ቅዱስ
የተመሰለባቸው ነገሮች አሉ። መንፈስ ቅዱስ በእሳት ተመስሏል፣ በዘይት ተመስሏል፣ በውሃ ተመስሏል፣ በንፋስ ተመስሏል። መንፈስ ቅዱስ በስራው በእነዚህ የተመሰለባቸው ነገሮች አሉ። መንፈስ ቅዱስ በእሳት ተመሰለ ማለት እሳት ነው ግን ማለት አይደለም። መንፈስ ቅዱስ በውሃ ተመሰለ ማለት ውሃ ነው ማለት አይደለም። መንፈስ ቅዱስ በዘይት ተመሰለ ማለት ዘይት ነው ማለት አይደለም። መንፈስ ቅዱስ በእርግብ ተመስሏል፣ ነገር ግን መንፈስ ቅዱስ እርግብ ነው ማለት አይደለም። ታዲያ መንፈስ ቅዱስ ማን ነው ካልን፣ መንፈስ ቅዱስ ባለፈው ሳምንት እንደነገርኳችሁ በራሱ ስብእና ያለው የሥላሴ ሶስተኛው አካል የሆነ አምላክ ነው። አያችሁ? ምን እኔ ውስጥ ያደረው የእግዚአብሔር መንፈስ የራሱ ስብእና የራሱ ፐርሰናሊቲ ያለው አምላክ ነው ማለት ነው። ምን ማለት ነው? የራሱ ስሜት፣ የራሱ ፍቃድ፣ የራሱ ሐሳብ አለው ማለት ነው። ቀደም እንደነገርኳችሁ መንፈስ ቅዱስ ዘይት አይደለም፣ ውሃ አይደለም፣ ንፋስ አይደለም ብዬ በጣም ለመናገር የሞከርኩት ነገር ምንድነው? መንፈስ ቅዱስ በሕይወታችን ሲሰራ በእሳትም በንፋስም በውሃም በተለያየ መንገድ የሚሰሙ ስሜቶች ሊሰሙን ይችላሉ። በእንዲህም አይነት ሁኔታ በመጽሐፍ ቅዱስ ስታነቡ እፍ በላለኝ ንፋስም ገባባቸው የተገደሉት በያ ሆኖ ቆሙ ምናምን የሚል ነገሮች አሉ። በዚህ ብቻ ከሳል ነው ከትኩሳት ጋር ከሙቀት ጋር ብቻ እናያዛለን። ልክ ሞቅ ሲለን ብቻ እግዚአብሔር መንፈስ እንዳለ፣ ልክ ቀዝቀዝ ሲለን ደግሞ የሆነ ነገር እንደሚሰማን አይነት ነገር እናስባለን። ነገር ግን አይደለም፣ አይደለም። መለኮት የሆነው ጌታ ነው ውስጣችን ያደረው። አንድ ጊዜ ጌታን እንደተቀበልኩኝ እግዚአብሔር መንፈስ በውስጤ አለ ብዬ አንዴ ስናገር በጣም ተደንቆ በጣም ተገርሞ፣ አንተ አጨበርባሪ፣ አንተ ደግሞ የእግዚአብሔር መንፈስ አለብኝ የምትለው እንኳን አንተ እንትራም እንዲያላሉም አንተ እዚህ ብሎ እኔ አዲስ ክርስቲያን በነበርኩበት ጊዜ ነው በጣም ደንግጦ የተቆጣኝን ሰው ትዝ ይለኛል። እውነቱን እኮ ነው። ይሄ እግዚአብሔር መንፈስ ወደኛ የመጣው ከኛ ቅድስና የተነሳ ወይ ከኛ መልካም ነገር የተነሳ ወይ ደግሞ የእግዚአብሔር መንፈስ እንዲያድርብን ከከፈልነው ዋጋ አይደለም። ነገር ግን በክርስቶስ በማመናችን ምክንያት የተሰጠን የተስፋ ቃል። ይህ የጸጋ ስጦታ ለእናንተና ለልጆቻችሁ ጌታ አምላክም ከሩቅ ለሚጠራቸው ነው ተብሎ እንደተጻፈ መንፈስ ቅዱስ በባለ 50 ቀን በወረደ ጊዜ ምንድነው ሰክረው ነው ምናምን ተብሎ ሲባል ነው እንደሱ አይደለም። አብ የገባው የተስፋ ቃል አለ። እሱ ነው የተሰጠን። ክርስቶስን በማመን ምክንያት የኃጢአት ይቅርታ በማግኘታችን ምክንያት የተሰጠን ነው ብሎ ጴጥሮስ የተናገረው ማለት ነው። ይህ የተስፋ ቃል ለእናንተና ለልጆቻችሁ ጌታ አምላክን በሩቅ ለሚጠራቸው ነው። ዛሬ በክርስቶስ ስላመንን ጽድቃችን የክርስቶስ ጽድቅ ስለሆነ የራሱ የእግዚአብሔር ጽድቅ ስለሆነ እኛ ደክመን የምናስቆጠረው ጽድቅ ስለሌለን ይሄ አስደናቂ ስጦታ ተሰጠን። ለዚህ ነው ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 14 ላይ እኔ ብሄድ ይሻላችኋል፣ እኔ ባልሄድ አጽናኙ የእግዚአብሔር መንፈስ አይመጣም፣ ነገር ግን እኔ ብሄድ አጽናኙ የእግዚአብሔር መንፈስ ይመጣል ብሎ የተናገረው። እሱ ደግሞ መጥቶ ወደ እውነት ሁሉ ይመራቸዋል ይላል። ዮሐንስ ወንጌል ምዕራፍ 14 ላይ ላንብብላችሁ። እንዲህ ይላል ዮሐንስ ወንጌል ምዕራፍ 14 ላይ ዮሐንስ ወንጌል ምዕራፍ 16 ማለት ነው። ይኸው እንዲህ ይላል የምነግራችሁ ገና ብዙ አለኝ። ዮሐንስ ወንጌል ምዕራፍ 16 ቁጥር 12 የምነግራችሁ ገና ብዙ አለኝ፣ ነገር ግን አሁን ልትሸከሙት አትችሉም። ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። የሚሰማውን ሁሉ ይናገራል እንጂ ከራሱ አይናገርምና፣ የሚመጣውንም ይነግራችኋል፣ እርሱ ያከብረኛል፣ ለእኔ ካለኝ ወስዶ ይነግራችኋልና፣ ለአብ ያለው ሁሉ የእኔ ነውና፣ ስለዚህ ለእኔ ካለኝ ወስዶ ይነግራችኋል ይላል። ስለዚህ መንፈስ ቅዱስ ኢየሱስ ክርስቶስ እንደተናገረው የምነግራቸው ነገር ብዙ አለኝ፣ ነገር ግን አሁን ልትሸከሙት አትችሉም፣ ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራቸዋል ይላል። የእግዚአብሔር መንፈስ ክርስቶስን በማመናችን ምክንያት በውስጣችን አድሯል። ይሄ በውስጣችን ያደረው የእግዚአብሔር መንፈስ ለተልእኮ ነው በውስጣችን ያደረው። አንደኛ የእኛን ሕይወት ይቀድሳል፣ ሁለተኛ በእኛ ውስጥ አልፎ ደግሞ አካሏን ቤተ ክርስቲያንን
በዚህ ዓለምም መልካም ነገር ለማድረግ በእኛ ይገለጣል ማለት ነው። በአካሉስ ክብሩን ሲገልጥ ቤተክርስቲያን ደግሞ በዓለም ላይ ተጽኖ ታመጣለች። ስለዚህ ለዘላለም ከኔ ጋር ሊሆን ሊያጽናናኝ ሊመክረኝ ዓለም ማያቀው ማለት ነው። ነገር ግን መንፈስ ቅዱስ በእኛ በውስጣችን ስለሚያድርኛ እናቀዋለን። ስለዚህ የእግዚአብሔር መንፈስ ሲናገር የሆነ ነገር አይደለም ማለት ነው። ስለዚህ እኔ ከኔ ጋር አብሮ ሊያድር አብሮ ሊውል ከኔ ጋር አብሮ ሊሰራ ሊመራኝ ያለን የእግዚአብሔርን መንፈስ ማወቅ በጣም መሰረታዊ ነገር ነው ማለት ነው። ትዳር የመሰረታችሁ ሰዎች ታውቁታላችሁ። ትዳር የመሰረታችሁ ሰዎች በከትዳር ጓደኛችሁ ጋር በጮኝነት ጊዜ በነበርንበት ጊዜና አንድ ላይ ተስማምተን በትዳር አብረን መኖር ስንጀምር የሚኖሩ ፍትጊያዎች አሉ። የሚኖሩ ቻሌንጆች አሉ፣ ፈተናዎች አሉ። አንዳንድ ሰው በትግስት ያንን ፈተና ያንን ቻሌንጅ አልፎ ትዳሩን ስር አሰድዶ ፍሬንድ ያፈራ ሲያደርግ፣ አንዳንዱ ደግሞ በትዳር ውስጥ የሚገጥመውን ፈተናና ግጭቶች መቋቋም አቅቶት ትዳሩን የሚያፈርሳል። እኔ በራሴ ጉዳይ ስመለከት ትዳር እንደመሰረትኩኝ በመጀመሪያው አመት የሁለተኛው አመት በጣም ለኔ ፈታኝ ነበር። በጣም አስቸጋሪ ነበር። እንዶ ምናልባት ይሄ ትዳር ይፈርስ ይሆን እስክል ድረስ አስብ ነበር። ማሰብበት ምክንያቱ ለምንድን ነው? ወደ ቤቴ ወደ ህይወቴ ያስገባሁት የራሷ ስብዕና ያላት ሰው ናት። የራሷ ፍቃድ አላት፣ የራሷ ስሜት አላት፣ የራሷ ውቀት አላት፣ የራሷ ነገር ያላት በራሷ መቆም የምትችል እህት ናት። እሷም ደግሞ ወደ ህይወቴ ያስገባችው ልክ እንደሷ የራሱ ስብዕና ያለው ፍቃድ፣ ስሜት፣ ውቀት ያለው ሰው ነው ያገባችው። ስለዚህ በሁለታችን መካከል መግባባት ይጠየቃል ማለት ነው። ስለዚህ ልምምዶቻችን አሉ፣ ከበስተጀርባ ያለው የህይወት ታሪካችን አለ፣ ጾታ ልዩነት አለን፣ የተለያየ ነገሮች ነበሩና ይሄንን ለማቻቻል እንዴት ከባድና አስቸጋሪ እንደነበረ ልነግራችሁ አልችልም። እሷ በመታቀው መንገድ አንዳንድ ነገሮች ቀላሎች ናቸው፣ እኔ በማቀው መንገድ ያ ነገር ከባድ። እሷ በመታቀው መንገድ አንዳንዱ ነገር ይበላል፣ እኔ በማቀው መንገድ ያ ነገር ይጣላል። እኔ በማቀው መንገድ ይሄ ይበላል፣ እሷ በመታቀው መንገድ ያ ነገር ይጣላል። ይሄ እንግዲህ አስተዳደግን፣ አካባቢን፣ ጾታን ምንን የሚያመልክ ዕውቀት አለ እዛ ውስጥ፣ ያ እድሜ ያለ ልዩነቶች ይኖራሉ፣ ብዙ ነገሮች አሉ። ስለዚህ እቃ ቢሆን አስገብቼ እኔ ወንበር ገዝቻለሁ፣ ቴሌቪዥን ገዝቻለሁ። ትዳር ከመመስረቴ በፊት ተከራይቼ ሙሉ ቤት ውስጥ ነው የምኖር የነበረው። ቴሌቪዥን አለኝ፣ ወንበር አለኝ፣ የሚያስፈልጉ የሚባሉ ነገሮች አሉ። እነዚህ አላስቸገሩኝም ምንም፣ ምክንያቱም እነሱ ስብዕና ያላቸው አይደሉም፣ እቃዎች ናቸው። እንዲህም ባረጋቸው ችግር የለም፣ እንዲህም ባረጋቸው። ነገር ግን ሌላኛው ግን ወደ ህይወት ያመጣኋት ግን የራሷ ስብዕና ያላት የተከበረች እግዚአብሔር መልክና ምሳሌ ያላት እህት ናት። ስለዚህ መደማመጥ ያስፈልጋል ማለት ነው፣ አብሮ ለመቀጠል አብሮ ለመሄድ። እግዚአብሔር ይመስገን ዛሬ 15 ዓመት አካባቢ ደርሰናል ከተጋባን ማለት ነው። ከትናንት ዛሬ ከዛሬ ነገ በጣም እየተሻሻለ እየተግባባን ዛሬ ያለንበት ደረጃ ደርሰናል። ይሄ ዝም ብሎ በጌታ ጸጋ ምናምን ተብሎ እኮ አይደለም፣ ይሄ እንደሱ ጎድ አይደለም። ትዳር ውስጥ ስራ ይፈልጋል፣ ትጋት ይፈልጋል። ዛሬ አስቀየማትን ነገር ነገ እንዳያስቀይማት መጠንቀቅ አለብኝ። የሚያስደስታትን ነገር ለማድረግ ማሰብ አለብኝ። እሷ ይሄን ማድረግ አለባት። ለምንድን ነው ዲቴል የምናገረው? እንግዲህ እኔ ከባለቤቴ ጋር ለመኖር፣ አንተ ከባለቤትህ፣ አንቺ ከባለቤትሽ ጋር አብሮ ለመኖር ይሄን ያህል ዋጋ የሚያስከፍል ከሆነ እንግዳው መለኮት ከሆነው ጌታ ከሆነው ፍጹም ከሆነው ከእግዚአብሔር መንፈስ ጋር አብሮ ተስማምቶ ለመኖር በጣም ጥንቃቄ ይፈልጋል ማለት ነው። ምክንያቱም እኔም የራሴ ስብዕና አለ፣ መንፈስ ቅዱስም የራሱ ስብዕና አለው። እየተመካከርን አይደለም ስራ የምንሰራው። እንዴት ይመስላል እንዲህ ባደርግ ይሻላል እስቲ ሀሳብ አምጣ እያለኝ አይደለም። ይሄ በውስጥ ያደረው የእግዚአብሔር መንፈስ የራሱ ፍቃድ፣ የራሱ ሀሳብ፣ የራሱ እውቀት አለው። እኔ እሱን በፍቃዴ በስሜቴ በሁሉ ነገሬ ለሱ ሰሚት አድርጌ ራሴን አስገዝቼ እንድከተለው ነው የሚፈልገው። ስለዚህ ያንን ሐሳብ ለመረዳት እኔ መንፈስ ቅዱስ ማወቅ አለብኝ ማለት ነው። አያችሁ፣
ይሄ ነው እንግዲህ ከአገልግሎት ውስጥ ከባዱ ፈተና። በመንፈስ ቅዱስ የጸጋ ስጦታ ፍሬያማ መሆን የሚቻለው ስጦታው ላይ በማተኮር ሳይሆን የስጦታውን ባለቤት በመረዳት ነው ማለት ነው። በመጽሐፍ ቅዱስ ውስጥ አንዳንድ የሚናገራቸው ነገሮች ማየት እንችላለን። ኤፌሶን ምዕራፍ 4 ቁጥር 30 ላይ እንዲህ ብሎ ይናገራል፣ ለቤዛ ቀን የታተማችሁበትን የእግዚአብሔር መንፈስ እንዳታሳዝኑ ይላል። ኤፌሶን ምዕራፍ 4 ቁጥር 30 ይሄው ላንብብላችሁ። ቁጥር 30 እንዲህ ይላል፣ ለቤዛም ቀን የታተማችሁበትን ቅዱስን የእግዚአብሔር መንፈስ አታሳዝኑ ይላል። በዳንን ጊዜ ለመዳናችን ማረጋገጫ ማህተም ይሆን ዘንድ እግዚአብሔር መንፈሱን ያተመብን። መንፈሱን ያተመብን ማለት መንፈሱን ነው ይሰጣል። ስለዚህ የእግዚአብሔር መንፈስ ያለባቸው ሰዎች በክርስቶስ አምነው የዳኑ ቅዱሳን ናቸው ማለት ነው። በዚህ ዓለም ስንኖር ብዙ ቻሌንጆች፣ ብዙ ፈተናዎች አሉ። ይሄ ዋስትናችን ነው። የእግዚአብሔር መንፈስ ለኔና ለናንተ በህይወት ለመቀጠላችን ዋስትናችን ነው። ያለኔ ምንም ልታደርጉ አትችሉም ተብሎ ተጽፏል። ሰማያዊውን መንግስት ነው ጉዞ የጀመረው። ስለዚህ ይሄ የእግዚአብሔር መንፈስ እንደ ማህተም ማህተም የታተመ ነገር ንብረትነቱ ግልጽ እንደሆነ ህያው የሆነ ማህተም ነው። እንግዳው ይሄ በውስጤ ያደረ የእግዚአብሔር መንፈስ እንዳላሳዝነው እንዳላስቆጣው መጽሐፍ ቅዱስ ይነግራል። ያዝናል ማለት ነው። መንፈስ ቅዱስ የማይገባ ነገር ሳደርግ ያዝናል ማለት ነው፣ ይቆጣል ማለት ነው። አያችሁ፣ አታስመርሩ ሁሉ ይላል ዕብራውያን ምዕራፍ 3 ቁጥር 15 ላይ ስታነቡ መንፈስ ቅዱስ እንደሚመረርም ይነግረናል። ላንብብላችሁ። ምንድን ነው የሚሆነው? እንዴት ነው ዕብራውያን ምዕራፍ 3 ቁጥር 15 እንዲህ ይላል፣ የክርስቶስ ተካፋዮች ሆነናልና እየተባለ ዛሬ ድምፁን ብትሰሙ በማስመረር እንደሆነ ልባችሁን ልከኛ አታድርጉ ይላል። መንፈስ ቅዱስ ይመረራል ማለት ነው። ለምንድን ነው ይሄ? ምክንያቱም መንፈስ ቅዱስ የራሱ ስብዕና ስላለው፣ የራሱ ፍላጎት ስላለው፣ የራሱ ፍቃድ ስላለው ካልተጠነቀቅን በውስጣችን ያዝናል። ሀሳቡን ልጨርስላችሁና ልናገረው የምፈልገው ነገር አለ። ለምሳሌ መንፈስ ቅዱስ ፍቃድ አለው። ትዝላችሁ እንደሆነ የሐዋርያ ሥራ ምዕራፍ 13 ከ1 እስከ 2 ልታነቡ ትችላላችሁ። በአንጾኪያ ያለችው ቤተ ክርስቲያን ቅዱሳን አብረው ሲጸሉ መንፈስ ቅዱስ እንዲያል ለጠራዋቸው ሥራ ጳውሎስንና በርናባስን ለዩልኝ አለ። አያችሁ፣ እናንተን ለእኔ ለዩልኝ፣ ጳውሎስና በርናባስን ፍቃድ አለው ማለት ነው። መንፈስ ቅዱስ ለዛ ለታሰበው ነገር ነው የሚለያቸው ማለት ነው። የሐዋርያ ሥራ ምዕራፍ 13 ላይ እሱ ብቻ አይደለም። በዛው ክፍል ላይ የሐዋርያ ሥራ ምዕራፍ 13 ቁጥር 4 ላይም ሲናገር ሁለት ቦታ ስለሆነ ባነብላችሁ ደስ ይለኛል። የሐዋርያ ሥራ ምዕራፍ 13 ላይ እንዲህ ይላል፣ የሐዋርያ ሥራ ምዕራፍ ቁጥር 1 ላይ በአንጾኪያም ባለች ቤተ ክርስቲያን ነቢያትና መምህራን ነበሩ። እነርሱም በርናባስና ነጌር የተባለው ስምዖን፣ የቄሬናውም ልኪዮስ፣ የአራተኛውም ክፍል ገዢ ሄሮድስም ባለሟል ምናሄ ሳውልም ነበሩ። እነዚህ ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ ይውላቸው። የቱ መንፈስ ቅዱስ? በውስጣቸው ያደረው የእግዚአብሔር መንፈስ ምን አለ? በርናባስንና ሳውልን ለጠራኋቸው ስራ ለዩልኝ። ጠራኋቸው፣ እኔ ነኝ ጠራኋቸው። አየ፣ መንገድ ላይ ሰው እንትናን ጥራልኝ ትላላችሁ። ያ ሰው ይጠራል ይባል። ያ ሰው ይመጣና ለምን ፈለግከኝ ይላል፣ ያናግራቸዋል። አንድ ሰውን ጠርታችሁ ይሄ ድንጋይ ይጠራል ብትሉት ግራ ነው የሚገባው። ምን ማለት ነው? ድንጋይ ነው እኔን ሊጠራኝ ይችላል እንዴ ይላል። ምክንያቱም ድንጋይ እንደዚህ ስለ አይደለ ማለት ነው። በውስጣችን ያደረው የእግዚአብሔር መንፈስ ንፋስ አይደለም ማለት ነው። ዘይት አይደለም ማለት ነው። ውሃ አይደለም፣ ርግብ አይደለም ማለት ነው። እኛ እንደፈለግ ነው የምናረገው። ስለዚህ ጳውሎስና በርናባስን እግዚአብሔር ለራሱ ዓላማ ለጠሯቸው ስራ ለዩልኝ እንጃል። ትዝ ይላችሁ እንደሆነ የሐዋርያ ሥራ ምዕራፍ 9 ላይም ገና በደማስቆ ጳውሎስን እግዚአብሔር ሲገናኘው ከዛ ለዛ ነቢይ ሂድና ጸልይለት ሲለው ይህ በአሕዛብ በነገስታት በእስራኤል ሁሉ ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነው ብሏል። ስለዚህ የእግዚአብሔር እቅድ፣ የእግዚአብሔር ፕሮግራም በጳውሎስ ሕይወት ውስጥ አለ። ያንን ነው መንፈስ ቅዱስ እየተናገረ ያለው። ለጠራኋቸው ሥራ ለዩልኛል። ለዩት። ጸልየው ካሰናበቱ በኋላ ይውላችሁ እነሱም ይላል እዛው 13 ቁጥር 4 ላይ
ቁጥር 4 ላይ ምን ይላል? እነርሱም በመንፈስ ቅዱስ ተልከው ይላል። መንፈስ ቅዱስ ሁለቱም መለየት ብቻ አይደለም፣ ላካቸው ወደዚህ ይዳል። አያችሁ ወገኖቼ፣ መንፈስ ቅዱስ የእግዚአብሔርን ሥራ ሊሰራ የሚችለው መንፈስ ቅዱስ ነው። በምድር ላይ ልንሆነው የማንችለው ልናረገው የማንችለው ነገር ምንድነው ካላችሁኝ፣ መንፈሳዊነት። ያለ መንፈስ ቅዱስ መንፈሳዊነት አይታሰብም። መንፈሳዊ የሚለውም ነገር እንኳን ሲጀምር የእግዚአብሔር መንፈስ ካለብን ብቻ። እሱ ብቻ አይደለም፣ ያለ መንፈስ ቅዱስ የእግዚአብሔርን ሥራ ለመስራት መነሳት ውቅያኖስ እጅግ ትልቅ የሆነ በአይሮፕላን ለማቋረጥ ብዙ ሰዓታት የሚፈጅ ያውም በሰዓት ብዙ 100 ኪሎ ሜትር የሚሄድ በአይሮፕላን እንኳን 6-7 ሰዓት የሚፈጅን ርቀት ያለውን ውቅያኖስን በዋና ለማቋረጥ መሞከር ማለት ነው። ያለ እግዚአብሔር መንፈስ መንፈሳዊ አገልግሎት ፈጽሞ አይሆንም። እግዚአብሔር የራሱን ሥራ ለማንም በኃላፊነት አልሰጠም። ራሱ ነው በእኛ ውስጥ የሚሰራው ማለት ነው። ፍቃድ አለው ማለት ነው መንፈስ ቅዱስ። እግዚአብሔር ይመስገን። እሱ ብቻ አይደለም፣ መንፈስ ቅዱስ በሐዋርያ ሥራ ምዕራፍ 16 ቁጥር 6 ላይ ስታነቡ አንድ ታሪክ ታነበላችሁ። ጳውሎስና ሲላስ ወንጌል ሊሰብኩ ሲሄዱ መንፈስ ቅዱስ ከለከላቸው ይላል። በኢሳ ወንጌል እንዳይሰብኩ መንፈስ ቅዱስ ከለከላቸው ይላል። ወደ አልፎ ወደ ቢታንያም ሲሄዱ አሁንም መንፈስ ቅዱስ ከለከላቸው ይላል። የምታዩት እዛ ውስጥ ምንድን ነው? ሕያው የሆነ የሚሰራ ስብዕና ያለው አምላክ እንደሆነ ነው። እኔ ውስጥ ያለው ጌታ በጣም ይደንቃል እኮ። እኔ ውስጥ ያለው ጌታ ስል የሆነ እኔን እንግዲህ አስቡ፣ እዚህ ውስጥ እግዚአብሔር አለ ብሎ ማሰብ። በሌላ አነጋገር ደግሞ እግዚአብሔር ደግሞ ሰማይ ዙፋኑ ምድሩ የእግር መረገጫ ናት ብሎ የሚናገር እግዚአብሔር ማሰብ አንችልም። በእኔ ውስጥም አለ ምድርንም የሞላ ነው። ይህን እንዴት ነው ልናውቀው የምንችለው? አይሆንም እኮ። ነገር ግን መንፈስ ቅዱስ እናንተ የእግዚአብሔር ቤተ መቅደስ ናችሁ ብሎ ይናገራል። ስለዚህ እግዚአብሔር መንፈስ አድሮብናል። ይሄ እግዚአብሔር መንፈስ ጳውሎስ እኮ ለስብከት ተዘጋጅቷል እኮ ራሱን ዋጋ ሰጥቷል። አይቻልም እዚህ አትሰብክም አለው። አይቻልም ማለት ህዝቡ ወንጌል አያስፈልገውም ማለት አይደለም። እሱ በሌላ መንገድ ይደርሳቸዋል። ከእኛ የሚጠበቀው የአገልግሎት ትልቁ ስኬት ምን እንደሆን ታውቃላችሁ? የአገልግሎት ትልቁ ስኬት ጌታ ባለበት መገኘት ብቻ ነው። የአገልግሎት ትልቁ ውጤት ሰክሰስፉል የሚባለው ነገር ምንድን ነው? እንቅልፍ አቶ ለመብል ጊዜ አቶ ራስን በአገልግሎት መወጠር ሳይሆን እግዚአብሔር በላከን ቦታ መገኘት፣ እግዚአብሔር የሰጠንን ቃል መናገር፣ ያ ነው ፍሬያማ የሚያደርገን። ስለዚህ መንፈስ ቅዱስ እንዲህ ነው። እሱ ብቻ ኳ መንፈስ ቅዱስ እውቀት አለው። አንደኛ ቆሮንቶስ ምዕራፍ 2 ላይ ስታነቡ የመንፈስ ቅዱስ እውቀት በጣም በሚያስገርም ሁኔታ ሲናገር አንደኛ ቆሮንቶስ ምዕራፍ 2 ላይ እንዲህ ብሎ ይናገራል። አንደኛ ቆሮንቶስ ምዕራፍ 2 ላይ ቁጥር 10 እና 13 እንዲህ ይላል፣ መንፈስም የእግዚአብሔርን ጥልቅ ነገርስ እንኳ ሳይቀር ሁሉን ይመረምራልና ለኛ እግዚአብሔር በመንፈሱ በኩል ገለጠው። በርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ሰው ማን ነው? እንዲሁም ደግሞ ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን ማንም አያውቅም ይላል። ስለዚህ መንፈስ ቅዱስ አዋቂ ነው ማለት ነው። ምን አይነት አዋቂ? ምን የሰው ስም መጥራት ነው ለመንፈስ ቅዱስ አስደናቂ ነገሩ ነው? የሰውን እንቆቅልሽ መፍታት ነው ለመንፈስ ቅዱስ እንትኑ? እሱ እኮ ማንም ሰው ሊያውቀው የማይችለውን የእግዚአብሔርን ምስጢር እንኳን ጠንቅቆ የሚያውቅ ነው። ምክንያቱም እሱ አምላክ ነውና እግዚአብሔርን በመንፈሱ ለእኛ ገለጠው ይላል። እሱ የሚያውቀውን ነገር ይነግረናል። ከእኔ ካለው ወስዶ ይነግራቸዋል ተብሎ እንደተጻፈ። ስለዚህ መንፈስ ቅዱስ ፍቃድ አለው፣ እውቀት አለው፣ ስሜት አለው። ልክ እኔ ፍቃድ፣ ስሜት፣ እውቀት እንዳለኝ፣ ልክ እኔ የማደርጋቸውን ነገሮች የምሰራቸውን ነገሮች በፍቃድ እንደማደርግ በእውቀት እንደማደርግ እንደገና ደግሞ እንደማዝን እንደምደሰት መንፈስ ቅዱስም እንደዚሁ ነው ማለት ነው። እንግዲህ አስቡ አሁን ለምንድን ነው ቅድም በመሰከርኩላችሁ መንገድ ለምንድን ነው ከሰው ጋር አብራችሁ ስትኖሩ ከሰው ጋር አብራችሁ ለመስራት በትዳርም ይሁን በስራ ተቀናጅታችሁ ለመስራት ስትጀምሩ ግጭት የሚኖረው ለምንድን ነው? ያማውቃለሁ የሚለው ነገር አለ፣ ማውቃለሁ የሚለው አለ፣ ይሄ ያስደስተኛል። ስለዚህ አቻችሎ ተቻችሎ በጥንቃቄ ነው የሚኬደው። ልክ እንደዚህ
አገልጋይ ነኝ የሚል ሰው በአገልግሎቱ ውጤታማ መሆን የሚፈልግ ከሆነ ጣላት ዲያብሎስ እንዳያተርፍበት የሚፈልግ ከሆነ መንፈስ ቅዱስን ጠንቅቆ ማወቅ አለበት ማለት ነው። ለዚህ ቆኖ መጽሐፍ ቅዱስ ያመኑትን ሰዎች ያዘዝኳቸውን ያስተማራቸው ደቀ መዛሙርቴ አድርጓቸው የሚለው ለምንድነው? አንድ ሰው በክርስቶስ አምኖ ሲድን ሰውየው ውስጥ እግዚአብሔር መንፈስ አድሯል። ሰውየው ግን በውስጡ ያደረውን እግዚአብሔርን መንፈስ በአግባብ ስርዓት ለማስተናገድ ዕውቀት ይጎለዋል። ምንም ብዙ መረዳቶች የሉትም። አይምሮ መታደስ አለበት። ስለዚህ የቤተ ክርስቲያን አገልጋዮች እኮ እየመከረን እየገሰጽን እየዘለፍን እግዚአብሔርን ቃል እያስተማርን በውስጡ ካደረው ከእግዚአብሔር መንፈስ ጋር የሃማኝ ጤነኛ ህብረት እንዲኖረው ነው እኮ የሚጠበቅብን። ከዛ በኋላ ሁለቱ ትልቅ ስራ ይሰራሉ። አያችሁ? በግሩ የቆመ ይሆናል። እግዚአብሔር ከርሱ ጋር እንደሆነ ከሚረዳ ሰው በስተቀር ማን ነው ኃይለኛ? ማን ነው ኃያል? እግዚአብሔር ይመስገን። መጽሐፍ ቅዱስ ይሄን ነው የሚነግረን። ስለዚህ አንድ ሰው ተመልከቱ፣ በመንፈስ ቅዱስ የጸጋ ስጦታ ሲያገለግል ይሄ በውስጡ ያደረ እግዚአብሔር መንፈስ እንደሚደሰት፣ እንደሚያዝን፣ እንደሚጸጸት፣ እንደሚመረር ካልገባው የሐሰት ትንቢት ቢናገር የፈለገውን ነገር ቢያደርግ የተለያዩ ነገሮችን ቢፈጽም አደጋ ላይ ነው እየጨመረ የሚሄድ። በሕይወታችን ብዙ ነገር ምስክሮቶች መናገር ይቻላል። እኔ በአገልግሎት ሕይወቴ እግዚአብሔርን ደስ እያሰኘው ያገለገልኩባቸው ጊዜያቶች አሉ። ደግሞ በውስጥ ያደረውን እግዚአብሔር መንፈስ ያሳዘንኩበት ጊዜ ደግሞ ነበር። ይህንን ማወቅ እኮ ቀላል ነገር እኮ አይደለም። ምክንያቱም ይህን ካወቅኩ ንስሐ እገባለሁ ማለት ነው። ሁለት ባልና ሚስቶች ካልተግባቡ ከተጋጩ ቁጭ ብለው ተነጋግረው ነገራቸው ማረም አለባቸው፣ መፍታት አለባቸው። ካልፈቱ እየደበደበ ወይ ደግሞ ማይሆን ነገር እያለ ዝም ብሎ ቢቀጥል ትዳሩ ይፈርሳል። እስቲ አስቡት ወገኖች፣ እርስ በርሳችሁ እውነትን ተነጋገሩ ይላል። ለምን ነው እውነትን የምንነጋገረው? ምክንያቱም የእግዚአብሔር መንፈስ በውስጣችን ስላደረ። እኔ ወንድሜን ስዋሸው ወንድሜን ብቻ አይደለም እየዋሸው ያለሁት፣ በውስጡ ያደረውንም የእግዚአብሔር መንፈስ ነው መዋሸው። መዋሸት ምን ያመጣዋል? አንደኛ እኔ ራሴ መዋሸት አይጠበቅብኝም፣ ሁለተኛ በውስጣችን በዛ ወንድሜ ህይወት ውስጥ ደግሞ መንፈስ ቅዱስ አለ። ስለዚህ እውነት ነው መነጋገር ያለብን። አያችሁ? የማይገቡ የሚቀጥለው ሳምንት እንቀጥላለን። ይሄ ከገባን መንፈስ ቅዱስን እሳት ብቻ በመንቀጥቀጥ በመዝለል ሃሌሉያ በማለት ብቻ ካሰብን እንደ ንፋስ አድርገን ከቆጠርን ምንም ችግር የለም። ንፋስ ይመጣል፣ ንፋስ ይሄዳል፣ እሳት ይነሳል፣ እሳት ይጠፋል፣ ዘይት ይፈሳል፣ ዘይት እንደሳል፣ ምንም ኮትን የሚል አይደለም። እንደውም ከዚህ ከመንፈስ ቅዱስ ጋር ተስማምተን ባንቀጥል መንፈስ ቅዱስ ከኛ ሊለይ እንደሚችል፣ ፍርድም ሊያመጣብን እንደሚችል በሚቀጥለው ሳምንት ነግራችኋል። ያኔ ሲገባ ነው ጥንቃቄ የምናደርገው። አገር እንደ አገር የምትቀጥለው በአገር ውስጥ የሚኖሩ ዜጎች በሙሉ የአገሩን ህገ መንግስት በማክበር ብቻ ነው። ህገ መንግስትን አፍርሶ የሚያስማማንን ነገር አፍርሰን መቀጠል አይቻል። እግዚአብሔር በነገር ሁሉ ማስተዋል ይስጠን። የሚቀጥለው ሳምንት መንፈስ ቅዱስን ባንሰማ ባንታዘዝ የሚያመጣውን ነገር እነግራቸዋለሁ። እንጸልያለን። ሃሌሉያ። እግዚአብሔር ሆይ ተመስገን፣ ስለ ሰማነው ቃል ክብር ላንተ ይሁን። በውስጣችን ስላደርክ ተመስገን። ካንተ ጋር ተግባብተን እንድናገለግል እርዳን። በኢየሱስ ክርስቶስ ያው ስም አሜን።